ጤናስጥልን እንዴት ሰነበታችሁ? ሀሌታ ተጓዘጋቢ የቴሌቪዥን ፕሮግራም በዛሬው መሰናዶ በአፋር ክልል የሚገኘውንና የዓለማችንን ድንቅ መልክዓ ምድር ዳሎልን ያስቀኛችኋል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ማሉ ላይ ነን ከባህር ጠለል በታች 125 ሜትር እንደርሳለን ያቺ ምልክታት አለ እዛ ጋር እሷ ምልክቷ ነች በቅርቡ ያስቀመጥናት አሁን ባህር ውስጥ ነን በትክክል ባህር ውስጥ ነን ይሄ የባህር አካል እንጂ የመሬት አካል አይደለም እንግዲህ ከብዙ ሚሊዮኖች አመት በፊት እንደተለመደው መጣሁልህ እ ከሶስት ሚሊዮን አመት በፊት ይሄ የባህር አካል ነበር ቀስ እያለ እየተነነ የምናየውን የጨው ክምችት ፈጥሮልናል በተጨማሪ ደግሞ ይሄ ባንድ የተፈጠረ የጨው አካል አይደለም በፕሮሰስ እና በብዙ አመታት የባህር ክፍል እየመጣ ሲሄድ የተፈጠረ ነው ከ975 ሜትር በላይ አቨሬጅ ቲክነስ አለው ማለት ጥልቀቱ እስከ 1000 ማን ነው 1 ኪሎ ሜትር ድረስ ይደርሳል አጠቃላይ ስፋቱ የጨው ስፋት ከ400 ስኩዌር ኪሎ ሜትር በላይ እንደሆነ ይገመታል። የደናክል ዲፕሬሽን በሰሜን ምስራቅ የኢትዮጵያ ክፍል በአፋር ክልል ውስጥ ይገኛል። በኢትዮጵያ የሚገኘው ደናክል ከዓለማችን ሞቃታማና ለኑሮ ምቹ ካልሆኑ አካባቢዎች አንደኛው ነው። ደናክል ዲፕሬሽን አነስተኛ ጥናት ከተካሄደባቸው የዓለም አካባቢዎች አንዱ ነው። ከኤርትራ ድንበር በቅርብ ርቀት በአፋር ክልል ከባህር ጠለል በታች በ150 ሜትር ላይ በሰሜን ምስራቅ ኢትዮጵያ የሚገኘው ይህ ልዩ ስፍራ አካባቢው ሶስት አህጉራትን በመክፈል አዲስ ምድር ይፈጥራል ተብሎ በሚገመተው በምስራቅ አፍሪካ ስምጥ ሸለቆ ውስጥ ያለ ነው። ዳሉል እንግዲህ በባህሪው ከቦታ ቦታ አክቲቪቲ ይቀያየራል። ዛሬ እዚህ ጋር ልታገኘ ትችላለህ፣ ነገ ወደዛኛው ጋር ሙቭ ያደርጋል። ስለዚህ እየራቀ ነው የሄደው የዳሉል አክቲቪቲ። ከነበረበት ቦታ እየሸሸ ወደዛ ሄዷል። ለዛ ነው እንጂ ይሄም በአንድ ወቅት አንድ የጉብኝት ስፍራ ነበር። አሁንም እንደምታዩት የተለየ ቦታ ነው። ግን ደርቋል። አክቲቪቲ የለውም ስላችሁ ያ ሃይድሮተርማል ውሃው አይወጣም፣ አይፍለቀለቅም። አልዬ ወዴት ነው ያለው አሁን? ደና እሳት ሁሌም የአካባቢ ሰዎችን ይዘን የምንመጣው እነሱም ከኛ በተሻለ የት አካባቢ ምን እንደተፈጠረ ያውቃሉ። የደናክል አካባቢ የምድራችን ደረቁ እጅግ ሞቃታማውና ረባዳማው አካባቢ እንደመሆኑ አካባቢው እንደ ጅረት የሚፈሱ እሳተ ገሞራዎችን ይዟል። በአፋር ማዕዘናዊ ረባዳማ ስፍራ በእሳተ ገሞራ እየፈሉ የሚወጡት የደናክል ጥልቅ ውሃማ አካል ለአይን ማራኪ የሆኑ የተለያዩ ቀለማት ያላቸውን ንጥረ ነገሮችም ይገኙበታል። በየጊዜው በሚቀያየራቸው ቀለማት አሸብርቆ የሚታየው የዓለማችን ልዩ ስፍራ በሆነው በደናክል ረባዳማ ስፍራ ውሃማ አካላቱ ከጨው ግግር ስር ነው የሚገኘው። በዓለማችን ዝቅተኛ እንደሆነ የሚነገርለት የአፋር ማዕዘን ከባህር ጠለል በታች 155 ሜትር ላይ ይገኛል። ደናክል ከምድር በጣም ያልተለመዱ አካባቢዎች አንዱ ነው። በፕላኔታችን ላይ በጣም ሞቃታማው ቦታ በመባል የሚታወቀውና የጨው ሐይቆች፣ ላቫ ሐይቆች፣ እሳተ ገሞራዎችና በቀለማት ያሸበረቁ የአሲዳማ ምንጮች መገኛም ነው። ብዙ ታሪክ ያየንበት ነው።
በተለይ ተጓዦቻችን ብዙ ጊዜ ራይታቸውን አይምሯቸውን እየሳቱ ሊደበድቡን ሁሉ አሮርጦኛል ከባድ ነው በነገራችን ላይ አምሮ ያስታል አምሮ ያስታል አዎ ሙቀት አይምሮ ያስታል ደሞ የዳሉ ለተለየ እነዚህ መሽሩም ስትራክቸር ሲተፈጠሩ ከመጋዘን ሊዳ ነው ሙቀቱ ግን እንደምታየው አይምሮ ያስታል አከባድ ነው ብዙ ኢንሲደንቶች ተፈጥሮብናል ግን ወዲያው ይሄንን ነገር ቢከሰት ሲሞክር ገና እናቀዋለን ስለዚህ ወደ መኪና በፍጥነት ወስደን ኤሲ ምናምን እንዲያገኙና አድርግና ወዲያው ሲሻላቸው ደግሞ ወደ እነሱነት ሲመለሱ ለነግራ አልችልም የጻሃብ የጻባይ ወደ አከባቢው የሰው ልጅ መገኛም ተብሎ ይጠራል ዶናልድ ዮሐንስና ባልደረቦቹ ታዋቂዋን ቅሪታ ካሉ ሲን እንደዚሁም 3.2 ሚሊዮን አመት እድሜ ያለውና ሌሎች ብዙ ጥንታዊ የሆሚኒዎች ቅሪታ ካላትን በዚሁ ስፍራ ላይ አግኝተዋል። የደናክል ዲፕሬሽን በመባል የሚታወቀው ይህ እጅግ ሞቃታማና ደረቅ አካባቢ የአፍሪካ ታላቁ ስምጥ ሸለቆ ማካል ነው። አብዛኛው የዲፕሬሽን ወለል በጨው የተሸፈነ ነው። እርታአለን ጨምሮ የበርካታ ንቁ እሳተ ገሞራዎች መኖሪያ እንዲሁም ከጥንት ጀምሮ ኢትዮጵያውያን ለምግብነት የሚያወሉት ከረጅም አመታት በፊት እንደ ገንዘብ የሚያገለግለውና ግብይት ለማካሄድ ይጠቀሙበት የነበረው አሞሌ ጨውን የሚያመርቱበት የደረቅ ጨው ሃይቅ ቦታም ነው። ይሄ ለምሳሌ አንድ የጨው ቅርጽ ነው። ይሄ ጨው የተሰራው ከስር በሚመጣ ኮንዱት ወይንም ቱቦ ነገር ሃይድሮተርማል ውሃው ከስር ይወጣል በጣም ብዙ ኪሎ ሜትር ወይም ሜትር ሊሆን ይችላል እየወጣ በእነዚህ የቀዳዳ ነበር እንደዚህ እየፈሰሰ ለብዙ ቀናት ከቆየ በኋላ ድንገት ያቺ የሚወጣባት ቲዩብ ታቋርጣለች ወደ ሌላ ለሙቭ ለማድረግ ለመንቀሳቀስ ስለዚህ ያቺ ስታቆም እዚህ ጋር ያለው መፍለቅለቅ ይቆምና ክሪስታላይዝ ያደርጋል ፈኒ ፓርቱ የጨው ፈኒ ፓርት ይሄ ነው የተለያዩ አይነት ቅርጾች ያላቸው ሰርፌስ ላይ ወጥተው በተለያየ ቅርጽ ነው የሚረጉት ልክ ቮልካኖ ላይ እንዳየ ነው ቮልካኖ ላይ የተለያየ ቅርጽ አላየ ነው ልክ እዛ ላይ እንዳየ ነው ይሄም የጨው ስትራክቸር በተለያየ ፎርም ዲፖዚት ያደርጋል ወይንም ደግሞ ክሪስታላይዝ ያደርጋል እዚህ ላይ መጨመር የምፈልገው አንድ ነገር አለች ቁም ነገር ያቺ ቁም ነገር ምንድን ነች እንደምታዩት አካባቢው ደናክል ዲፕሬሽን በቮልካኖ የተሞላ ነው። የተለያዩ ማግማ ቻምበሮች ወይም የቀለጠ አለት ጋኖች በተለያየ አካባቢ ይገኛሉ። በተመሳሳይ ሁኔታ ግራውንድ ወተር የምንለው የከርሰ ምድር ውሃ ደግሞ አለ። ያን የከርሰ ምድር ውሃ ያሞቀዋል። ምኑ የቀለጠው አለት የከርሰ ምድሩን ውሃ ሲያሞቀው በእነዚህ ኮንዲዩቶች ወይም ቱቦች አማካኝነት ነው ይሄ የሚወጣው። ስለዚህ ቮልካኖ እና ሃይድሮተርማል አክሽን ሁሌም የተሳሰሩ ናቸው። ደናክል ዲፕሬሽን ላይ እንደዚህ የተያዙ ናቸው። አንዱ ያለ አንዱ አይሆንለትም። ይሄ ግን የተለየ የሚያደርገው ምንድነው? ውሃ ይፈልጋል። በጂኦሎጂ ቋንቋ ፍራቲክ ኢራፕሽን ይባላል። በ1928 ነው ቀደም እንደነገርኩ የፈነዳው። ይሄ እንዳል ለምታዩ የዳሉል ኤሪያ ፈነዳው በ1928 ነው። ማዕድን ቆፋሪዎች በአፋር ሐይቅ ዙሪያ ከሚገኘው ጠፍጣፋ ነጭ መሬት ላይ የጨው ንጣፎችን ለማውጣት በግመል ለሰዓታት ይጓዛሉ። ጨው የክልሉ ነጭ ወርቅ ነው። የደናክል የሰልፈር ፍልውሃዎች፣ የአሲድ ገንዳዎች፣ የእንፋሎት ስንጥቆችና የጨው ተራራዎች ከሳይንስ ልብ ወለድ ፊልም ትዕይንቶች ጋር ይመሳሰላሉ። ይሄ ነው እንግዲህ እንግዶቻችን እያለቀሱ የሚያዩት ስሜታቸው መቆጣጠር ሲያቅታቸው ድረስ ይነዋል። አንድ ጊዜ እንግዳይ ሁለት ሶስቴ የመጣች እንግዳይ ያለች እና አንዴ ስትመጣ በተለይ በጣም አክቲቪቲው አይሎ ነበር። በዛ ወቅት ብረስ ተረገች አለቀሰች። እንግዲህ እዚህ ጋር ነው ወኩ የሚያስፈልገው። አያችሁ ይሄ ስትራክቸር እንዴት እንደተሰራ እዚህ ጋር ማየት እንችላለን። ይሄኛው ስቲል አክቲቭ የሆነ ነገር ነው።
እና አሲዲክ ነው አሲዲክ ሚዲያ ነው ሲበዛ አሲዲክነቱ እግር ሊልጥ ይችላል አይን ሊያጠፋ ይችላል እንደዚህ የመሳሰሉ ያካል ጉዳቶች ሊያደርስ ይችላል እቺ ዳሉል እንግዲህ በ1928 የፈነዳች ፍራያቲክ ኢራፕሽን ብለን የምንጠራው ኢራፕሽን ነው ፍራያቲክ ኢራፕሽን ማለት ከውሃ ጋር የተቀላቀለ ፍንዳታ ማለት ነው ከውሃው ጋር ተቀላቅሎ ፍንዳታው ሲፈነዳ ምን ተፈጠረ ሶልቱን ወይም ጨውን አጥቦት ወጣ ፖታሹን አጥቦት ወጣ ሰልፈሩን አጥቦት ወጣ እና የተለያየ የማዕድናት ክምችት ያለበት ቦታ ነው ለዛም ነው የተለያየ ቀለማት የምናየው ያካባቢው ማህበረሰቦች ለዘመናት ሲጠቀሙበት የቆዩትን ጨው ድኝና ሌሎች ጠቃሚ ሀብቶችን ጨምሮ ክልሉ በማዕድን ሀብት የበለጸገ ነው እዚህ አካባቢ ያው ብዙ ኢትዮጵያዊ እንደሚያቀው የፖታሽ ክምችት አለ ይሄ የፖታሽ ክምችት ከአምስት ኩባንያዎች በላይ ተሳትፈውበት እየወጣ ያለ የፖታሽ ክምችት ነው በአፋር ክልል የሚገኘውና ከአዲስ አበባ 950 ኪሎ ሜትር ርቀት ላይ የሚገኘው ዳሎል ከዓለማችን ከባህር ወለል በታች 430 ጫማ ወይንም 130 ሜትር ዝቅታ ላይ ያለ ነው ዳሎል የዓለማችን ዝቅተኛ ቦታ በመሆንም ይታወቃል ዳሎል የሚለው ቃል በአፋር ህዝብ የተፈጠረ ሲሆን መፍረስ እንደማለት ነው የውጭ ሀገር አጥኚዎች የዓለማችን ሌላኛው ፕላኔት በማለት ሲገልጹት አፋሮች ደግሞ የገሃነም መግቢያ ይሉታል የዳሎል አካባቢ በምድር ላይ ካሉት በጣም ሞቃታማ አካባቢዎች አንዱ ነው አማካይ የቀን ከፍተኛ ሙቀት መጠኑ 106 ዲግሪ ፋራናይት ሲሆን አመታዊ አማካይ የሙቀት መጠኑ ደግሞ 94 ዲግሪ ፋራናይት ነው ይሄ አካባቢ እንደምታዩ ልብ የሚሰጥ አካባቢ ነው ምንም ጥያቄና መልስ የለውም ብዙ ጊዜ ምን ይቸገረው በሙቀቱ ምክንያት በሙቀቱ ምክንያት ብዙ እንግዶች ወይም ተጓዦች እዚህ አካባቢ ላይ ይቸገራሉ ኮላፕስ ያረጋሉ ይወድቃሉ ከዛ በኋላ እንግዲህ መኪና ውስጥ ሄደን ነው ትንሽ የሚያገግሙት ስለዚህ እኔም መመክረው ምንድነው ይሄን ሙቀት እስከመጨረሻው አለመግፋት የሆነ ስሜት ሲሰማ ወዲያው ወደ መኪናና መውጣት ከዚህ አካባቢ ወጥቶ መኪና አካባቢ ቀዝቀዝ ማለት ነው የዳሎል መልካ ምድር በተለያዩ ቀለማት ያሸበረቀ ነው ከታች ያለው ሞቃታማ ማግማ በአካባቢው ከሚገኙ ደጋማ ቦታዎች የሚፈሰውን የከርሰ ምድር ውሃ ያሞቃል ምንም ነገር በማይበቅልበትና ምንም በማይኖርበት በዚህ መልካ ምድር ላይ የማይታመን ትዕይንት ያሳያል በጣም ተለዋዋጭና እንግዳ የሆኑ ቅርጾች በድንገት ሊታይ ይችላል ንቁ ምንጮች እንቅስቃሴ አልባ ይሆናሉ አዲስ ምንጮች በአዳዲስ ቦታዎች በቀናት ውስጥ ብቅ ይላሉ የተሰበረ የጨው ቅርፊት በተሰነጣጠቀ መሬት ላይ ቆሞ ሊገኝ ይችላል ጥቂት ሜትሮች ራቅ ብለው እንደ ግዙፍ ምስጥ ጉብታዎች ያሉ እንግዳ የሆኑ የጨው አፈጣጠሮች ከመሬት ውስጥ ማብቀል ይጀምራሉ ከመጠን በላይ የሆኑ ጉዳዮችን የሚመስሉ በአካባቢው ተበታትነው ይገኛሉ ውሃው ወደ ብሩህ አረንጓዴነት ይለወጣል ቢጫ ቡናማና ወይን ጠጅ ቀለም ጎልቶ ይወጣሉ ይህ ደግሞ ከጊዜ ወደ ጊዜ ታይቷል በዚህም የተነሳ ዳሎል በምድር ላይ ካሉት የባዕድ ስፍራዎች አንዱ ተብሎ ተጠርቷል እንግሊዛዊው አሳሽ ዊልፍሬድ ቴሲገር ስፍራውን የሞት ምድር ብሎታል የውጭ ሀገር ተመራማሪዎች ደግሞ ምድራዊ ማርስ በማለት ይገልጹታል። እዛ ጋር ስንሄድ ነው የሚገባን የዚህኛው ስርዓት። ከስር ውሃው ሃይድሮተርማል አክሽኑ እየተፍለቀለቀ ይወጣና ሶልት ስለሆነ ቀስ ያለ ነው የሚረጋው። ቀስ ያለ ይረጋና እንዲህ አይነት ቅርጽ ይዛል። መጨረሻ ላይ ይጠፋል። ከስር የሚወጣው በፊጀሪ ኢራፕሽን የሚወጣው ውሃ ጨውን ያጠበ ሌሎች
ሚነራሎች ያጠበ ይወጣና በዚህ መልክ ከተሰራ በኋላ ከዛ ይጠፉ ናቸው። ግን ጠፉ ማለት ሌላ ጊዜ አይመጡም አይደል? ይከሰታሉ። የበረሃው ዝቅተኛ ቦታ አሳሌ ሐይቅ ሲሆን ሁለተኛው ዝቅተኛ የአፍሬ ሐይቅ ነው። አሳሌ ሐይቅ ከቀይ ባህር ጋር ይገናኝ የነበረ ሲሆን ከተቆረጠ በኋላ ውሃው ተኖ ከመጠን ያለፈ የጨው ክምችት ብቻ ቀረ። በዚህም የተነሳ ከአሳሌ ሐይቅ የሚገኘው ጨው በኢትዮጵያ ለብዙ ዓመታት ጥቅም ላይ ውሏል። በትነት ክምችቱና በእሳተ ገሞራዎች መካከል ያለው መስተጋብር ልዩ የሆኑትን የዳሎል ፍልውሃዎችን ፈጥሯል። የዳሎል ሆት ስፕሪንግ ወይንም ፍልውሃ ቢጫው ቀለም ሰልፈሪክ አሲድ ሲሆን ሰልፈሩ ለኦክሲጅን ሲጋለጥ ቡናማ ቀለምን ይፈጥራል። በሁለቱ የተፈጥሮ ሀብቶች ላይ በየጊዜው የሚታየው ተፈጥሯዊ ለውጥ ደግሞ በቱሪስት መስህብነቱ ይታወቃል። አካባቢው በተለያዩ ቀለማት ቢያሸበርቅም የቢጫና የአረንጓዴ ቀለማት ተጽዕኖ አለው። በደናክል ለሰዓታት በመኪና ሲጓዙ ምንም የሚታይ ነገር የለም። መሬቱም ጠፍጣፋ ነው። ጌት አሌ ኩሬ በደናክል ዲፕሬሽን ውስጥ በቴክቶኒክ ፍልውሃ ላይ የምትገኝ ትንሽ የጨው ሐይቅ ናት። ጌት አሌ ኩሬ የተፈጠረው የመሬት መንቀጥቀጥን ተከትሎ ነው። ደናክል ልዩ በሆነው የጂኦሎጂካል ባህሪያቱ ይታወቃል። ክልሉ ኤርታአሌን ጨምሮ በርካታ ንቁ እሳተ ገሞራዎች፣ በዓለም ላይ በጣም ንቁ ከሆኑ ላቫ ሐይቆችም አንዱ ነው። የደናክል ዲፕሬሽን ጂኦሎጂ በምድር ላይ ካሉት ዝቅተኛና ሞቃታማ ቦታዎች በሃይድሮተርማል እንቅስቃሴ ምክንያት በቀለማት ያሸበረቁ የውሃ ምንጮችና የጂኦተርማል ባህሪዎችን የመሳሰሉ ሰፋፊ የጨው ሀብቶችን የያዘ ነው። በቀለማት ባሸበረቀው የዳሎል አካባቢና በአቅራቢያው የሚገኘው አነስተኛ ሐይቅ እንደ ጨዋማው አካባቢ ውሃ ባይሞቅም ሙቀቱ እስከ 55 ዲግሪ ሴንቲግሬድ ይደርሳል። የሐመድ ኤላ መንደር ዳሎልንና አሳሌ ሐይቅን ለመጎብኘት እንደ መነሻ ነው። አሳሌ ሐይቅ ከበራህሌ 50 ኪሎ ሜትር ርቀት ላይ ትገኛለች። በዚያ መንገድ ላይ ጨው የሚያጓጉዙ የግመል ተሳፋሪዎች ዱካ አለ። አብዛኞቹ ነዋሪዎች የጨው ቆፋሪዎች ናቸው። መሐመድ ኤላ ውስጥ ምንም አይነት ማረፊያ የለም። በአሳሌ ሐይቅ ላይ ጨው አሁንም ይመረታል። በከፍተኛ ሙቀት ውስጥ ቀኑን ሙሉ ሰራተኞች የደረቁ የጨው ግግሮችን በግመሎች በሚመች መልኩ ለመጫን መጠኑ 30 በ40 ሴንቲሜትር የሆነ እያንዳንዳቸው 6 ኪሎ ግራም የሚመዝኑ ጥቁር ያልተጣራ አሞሌ ጨውን በቅርጽ በቅርጽ በማዘጋጀት በግመሎች ላይ ይጭኗቸዋል። አንድ ግመል በጀርባው ላይ እስከ 200 ኪሎ ግራም ሸክም ሊሸከም ይችላል። ሐይቁ በተለያዩ ስሞች ይጠራል። የአካባቢ ሰዎች ጋት አሌ ወይንም አራት ይሉታል። ሌሎች ደግሞ ዘይታማው ወይንም ቢጫው ሐይቅ ሲሉ ይጠሩታል። በአካባቢው አነስተኛ ነፍሳትና ወፎች ሞተው ስለሚገኙ ሌሎች ደግሞ ገዳዩ ሐይቅ ይሉታል። ነፍሳቶቹና ወፎቹ ወደ ውሃው ቀርበው ሊጠጡ ሲሉ በከፍተኛው ካርቦን ዳይኦክሳይድ ምክንያት እንደሚሞቱ በአካባቢው ላይ ጥናት ያደረጉ ባለሙያዎች ይገልጻሉ። ከፕላኔታችን ደረቅና ሞቃታማ ቦታዎች አንዱ በሆነው ዳሎል ምግብና ማረፊያ ለማግኘት አዳጋች ነው። በክፍት ሰማይ ስር የሚቀመጡባቸው ባህላዊ ጎጆዎች እንጂ መደበኛ ሆቴል ብሎ ነገር የለም። ከአፍሪካ እጅግ አስደናቂ ከሆኑት የጂኦግራፊያዊ ገጽታዎች አንዱ ነው ታላቁ ስምጥ ሸለቆ። ከመካከለኛው ምስራቅ
اسكموزامبيك درس يميزرقاو سمت شلقو بسامين مسراق وددبو مرابك داجا بيتوبيا بكل الفال بميك ايراتشو كالمات تاشبرقو يميتا يوننا بأفار كلل يميكين يون يا علاماتشن اندنك ملك امدر دالو لنيك انيان بيت يزاري يهالي تاتو وزقابي يتلفجون بروغرام يتكتات تلاجو تنبر أبراتشون سلنبراتشو بتأمنا مسكنا لن بشرنا الجناين.